بسم الله الرحمن الرحيم. In the name of Allah, the Most Gracious, the Most Merciful. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد الأنبياء والمرسلين نبينا محمد وآله وصحبه أجمعين. أما بعد، الباب الرابع والأربعون، باب قول ما شاء الله وشئته. በአላሁ ስብሓነሁ ወተዓላ ፍቃድ የዛሬ የዕለተ ሰኞ የመማማሪያ ርዕሳችንና ምዕራፉ ከኪታቡ ተውሂድ ምዕራፍ 44 ነው። ባለፈው የተዘለለ ርዕስ ነው። በመርሳት 45 ነበር የተማማር ነው። 44ን እንወስድና ወደ 46 እንሄዳለን በአላህ ፍቃድ። በአርባ አራት ስር ያለው ርዕሱ ባቡ ቀውሊ ማሻ አላሁ ወሽእተ፣ በአላህና በአንተ በጎ ፍቃድ በማለት ስለ መናገር ኢስላም እንዴት እንደሚያየው እናያለን። አብዛኛውን ጊዜ ሆን ብለንም ሆነ ሳይታወቀን ክልክል ይሁን አይሁን ሳንጠይቅ ሳንረዳ በተደጋጋሚ የምንላቸው እስልምና የማይፈቅዳቸው ቃላቶች ወይም አባባሎች አሉ። ከነዛ ውስጥ አንዱ ይህ ነው። አንድ ሰው ምሳሌ ላድርግላችሁና አስፋልት ሊያቋርጥ ሲያስብ ድንገት ያላየው መኪና መጣና አጠገቡ ፍሬን ያዘ። ይህ መኪና ፍሬኑን ሲይዝ ከመገጨት ዳነ። ያ ሰው ድንገት ይህ ፍሬን የያዘው ሰው ሹፌሩ አላሁ ስብሓነሁ ወተዓላ ፍሬኑን እንዲይዝና ይሄ ሰው አጀሉ ስላልደረሰ እንዲተርፍ ወስኖለት ነው። ግን እሱ ምን ይላል? በጣም ጎበዝ ሹፌር ስለሆንክ አንተና አላህ ነው ዛሬ ያተረፋችሁኝ። በሹፌሩ በጎበዝ ሹፌር ጎበዝ ባይሆንና ቶሎ ፍሬን ባይይዝ ኑሮና አላህ ባያተርፈኝ ኑሮ ዛሬ አልተርፍም ነበር። እንዲህ አይባልም። طيب ምንድነው ችግሩ? አላህና አንተ የሚለው አገላለጽ አይፈቀድም። አስተዋጽኦ አድርጎ የለም እንዴ ለኔ መትረፍ ሹፌሩ? አዎ አድርጓል። ታዳስ አገላለጹ ይስተካከል። እንዴት? አላህ አተረፈኝ ዛሬ። ከዚያም ሹፌሩ ቶሎ ፍሬኑን በመያዙ ከዚያም ይችን እንዳትረሱ። ሲሆን አላህ አተረፈኝ ነው ማለት ያለበት፣ አለቀ። ምክንያቱም ሹፌሩ በሌላ ሐሳብ ተውጦ ትኩረት ሳይሰጥ ዝም ብሎ እየነዳ ያለ እንዲገጭ ማድረግ ይችል ነበር። አላህ ግን አላህ ነው ይህንን ሹፌር ፍሬኑን እንዲይዝ ያደረገው። ስለዚህ ምን ማለት አለበት? ትክክለኛ ተውሂዱ ጠንካራ የሆነ ሰው ሰዎች የተለያዩ ውለታዎችን ሊውሉልን ይችሉ ይሆናል፣ ሊያሳክሙን ይችሉ ይሆናል፣ ብር ሊረዱን ይችሉ ይሆናል፣ ከአደጋ ሊያተርፉን ይችሉ ይሆናል። ይህንን ሁሉ ውለታ ምንጩ ሶርሱ ረቡል ዓለሚን ነው፣ አላህ ነው። እንዲሰጡ፣ እንዲረዱ፣ እንዲያድኑ፣ እንዲያግዙ ያደረጋቸው ማን ነው? አላህ። ጥሩ የትዳር ጓደኛ አመጣችለት። ደስ የሚል የትዳር ህይወት እያለ እየኖረ እያለ ምን ይላል? አላህና አንቺ እኮ ናችሁ ጥሩ ባለ ትዳር የትዳር ጓደኛ
እንዳገኝ ያደረጋችሁ አይባልም። በዚህ አይነት አገላለጽ ለጓደኛዋ ጥሩ ባላመጣችላት፣ ህይወቷን እያጣጣመች እያለ ምን ትላታለች? አላህና አንቺ እኮ ናችሁ ጥሩ ባል እንዳገኝ ያደረጋችሁ አይባልም። አላህና አንተ ብላችሁልኝ፣ አላህና አንተ ፈቅዳችሁልኝ፣ በአላህና በአንተ በጎ ፍቃድ፣ በአላህና በአንቺ በጎ ፍቃድ፣ በአላህና በአንቺ በእናንተ በጎ ፍቃድ። እንዲህ አይነት አገላለጽ በእስልምና የተከለከለ ነው። መሆን ያለበት በአላህ በጎ ፍቃድ፣ ከዚያም ባንተ፣ ከዚያም ባንቺ፣ ከዚያም በእናንተ አለቅ። እንዲህ ነው መባል ያለበት። ጠይብ፣ በዚህ ርዕስ ስር የተጠቀሰ ታሪክ አለ ወይም ክስተት አለ፣ ቅሶ አለ፣ እናየዋለን። አን ቁተይላህ አነ የሁድያን አታ አነቢየ ሰለላሁ ዐለይሂ ወሰለመ ፈቃለ ኢነኩም ቱሽሪኩን ተቁሉነ ማ ሻ አላሁ ወሺእተ ወተቁሉነ ወልካዕበተ ፈአመረሁም ነቢዩ ሰለላሁ ዐለይሂ ወሰለም ኢዛ አራዱ አን የሕሊፉ አን የቁሉ ወረብ አልካዕባ ወአን የቁሉ ማ ሻ አላሁ ሱመ ሺእት ረዋሁ ነሳይ ወሰሐሐሁ ነሳይ ወአሕመድ ወኢስናዱሁ ሰሒሕ ወለሁ አይዶን አን ብኒ ዓባሲን ረዲየላሁ ዐንሁማ አነ ረጁለን ቃለ ሊነቢይ ሰለላሁ ዐለይሂ ወሰለም ማ ሻ አላሁ ወሺእተ ፈቃለ አጅዐልተኒ ሊላሂ ንደን በል ማ ሻ አላሁ ወሕደ ረዋሁ ነሳይ ፊ ዓመል ልየውም ወለይላ ወልቡኻሪዩ ፊ ልአደብ ልሙፍረድ ወብኑ ማጃ ወሁወ ሰሒሕ። ቁተይላ እንዳስተላለፉልን ሰሓቢያ ናት። ቁተይለቱ ብንቱ ሰይፊይ ልአንሳርያ ወባዕድሁም የቁሉ አልጁሃንያ። ምን ትላለች? አነ የሁድያን አንድ የሁዲ አተ ነቢይ ሰለላሁ ዐለይሂ ወሰለም እሳቸው ዘንድ መጣ። አንድ የሁዳ ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ በመምጣት እናንተ የሽርክ ተግባር ትፈጽማላችሁ አለ። የሁዲው እኮ ነው የሚለው፣ ልብ በሉ። እሱ የሁዲ ነው፣ ሙሽሪክ ነው፣ ካፊር ነው። ግን ሙስሊሞቹ ከሚሰሯቸው በሱ አገነዛዘብ በሱ አረዳድ የማይፈቀድ ነገር እንዳለ ያውቃል። የሽርክ ተግባር ትፈጽማላችሁ አለ። ማንን ነው የሚለው? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። በጣም ይገርማል። ምን ሰምቶ ነው? በአላህና በአንተ በጎ ፍቃድ ትላላችሁ። ማለትም ሰሃቦቹ ይላሉ፣ በአላህና በነቢዩ በጎ ፍቃድ ይሉ ነበር ከመከልከላቸው በፊት። ከዛስ ሌላ የሚምሉበትም ነገር ነበር ሰሃቦች ከመከልከላቸው በፊት። በካዕባም ትምላላችሁ አለ የሁዲዩ። ነቢዩ ሰለላሁ ዐለይሂ ወሰለም ተከታዮቻቸውን መማል ሲፈልጉ ወረበል ካዕባ በካዕባ ጌታ በማለት እንዲምሉ፣ በአላህ ከዚያም በአንተ በጎ ፍቃድ እንዲሉ አዘዙ። ልብ በሉ። የሁዲው እስልምና አልተቀበለም፣ ግን ሙስሊሞች ነን ያሉት ገና የእስልምና ሕግጋቶች ባልተጠናቀቁበት ጊዜ ላይ ረሱልም ዓለይሂ ሰላቱ ወሰላም ክልክል ይሁን ክልክል አይሁን ዋህይ መርዶ ወርዶ ከመንገሩ በፊት የሚባሉ የሽርክ ቃላቶች ነበሩ። በካዕባ ይምሉ ነበር ሰሃቦች፣ ወልካዕበተ እያሉ። ከዚያስ ማሻ አላሁ ወሽእተ ይሏቸው ነበር ረሱል ዓለይሂ ሰላቱ ወሰላምን፣ በአላህና በአንተ በጎ ፍቃድ ይሉ ነበር። ይህ ተግባር ግን የሁዲዩ መጽሐፍ ውስጥ ክልክል መሆኑን ያውቃል፣ ግን እስልምና አልተቀበለም። ከዛ መጣና እናንተ እኮ ሽርክ እየሰራችሁ ነው አለ። ረሱል ዓለይሂ ሰላቱ ወሰላም ዞር በል እባክህ፣ አንተ የሁዲ ደግሞ አንተም ብሎ ደግሞ ተውሂድ አስተማሪ አሉት? አላሉትም። ሐቅ ነው ብለው ተቀበሉ።
በየሁዲው ንግግር ነው ይህን ነገር ያጸደቁት ወይንስ ዋህይ መጥቶላቸው ነው? የሁዲው ከተናገረ በኋላ ይሄ የሁዲው ያለው ለማስተካከል የፈለገው ነገር ትክክል መሆኑን የሚያጸድቅ ዋህይ ወርዶላቸዋል። ከየት አመጣኸው ይህን መረጃ ከተባለ ቀጥሎ የሚመጣው ሐዲስ ያሳያል። ያን ሐዲስ ከማየታችን በፊት አንድ ነገር አለ መካከል ላይ። አነ ረጁለን ቃለ ሊነቢይ ሰለ ላሁ ዐለይሂ ወሰለም ማሻ አላሁ ወሽእት አላቸው። በአላህና በአንተ በጎ ፍቃድ አላቸው። ፈቃለ አሉ አጅዓልተኒ ሊላሂ ኒደን ለአላህ ባላንጣ ታደርገኛለህ? ማሻ አላሁ ዋህዳ በአላህ በጎ ፍቃድ ብቻ በል አሉት። ጡፈይል ረዲየላሁ አንሁ የአይሻ ወንድም በእናት ነው የሚገናኙት፣ በአባት አይገናኙ። የጡፈይልን እናት አቡበክር በኋላ ስላገቡ ነው። ታሪክ አለው ራሱን የቻለ እና በእናቷ በኩል ነው ወንድምነቱ፣ በአባት በኩል ሳይሆን ማለት ነው። እና ጡፈይል የአይሻ ወንድም ጡፈይል እንዲህ ሲሉ ማስተላለፋቸውን ኢብኑ ማጃህ ዘግቧል ይላል። ምን ይላል? ረአይቱ ፊማ የረ ናኢሙ ከአኒ አተይቱ ዓላ ነፈሪን ሚን አልየሁድ ቁልቱ ኢነኩም ለአንቱም አልቀውሙ ለውላ አነኩም ተቁሉነ ዑዘይሩ ብኑ ላህ ቃሉ ወኢነኩም ለአንቱም አልቀውሙ ለውላ አነኩም ተቁሉነ ማሻ አላሁ ወሻአ ሙሐመድ ثم مررت بنفر من النصارى فقلت انكم لانتم القوم لولا انكم تقولون المسيح ابن الله قالوا وانكم لانتم القوم لولا انكم تقولون ما شاء الله وشاء محمد فلما اصبحت اخبرت بها من اخبرت ثم اتيت النبي صلى الله عليه وسلم فاخبرته قال هل اخبرت بها احدا قلت نعم قال فحمد الله واثنى عليه ثم قال اما بعد فان طفيلا راى رؤيا ረአ ሩእየን አኽበረ ቢሃ መን አኽበረ ሚንኩም ወኢነኩም ቁልቱም ከሊመተን ካነ የምናኡኒ ከዛ ወከዛ አን አንሃኩም አንሃ ፈላ ተቁሉ ማሻ አላሁ ወሻ ሙሐመድ ወላኪን ቁሉ ማሻ አላሁ ዋህደ። በህልሜ ወደ አንድ የየሁዶች ስብስብ የሄድኩ ይመስለኛል ይላል። መናም ሶስት አይነት መናም አለ። አንደኛው አላሁ ስብሓነሁ ወተዓላ መናም እንዲያይ ወይም ህልም እንዲያይ ወደ ፈለገለት ባሪያው መላኢካን ይልካል። ያ መላኢካ ይመጣና በሰውየው እንደተኛ በህልሙ በመናሙ ምን እንደሚከሰት፣ ምን እንደሚያጋጥመው፣ ምን እንደሚያገኝ ይነግረዋል፣ ይሄዳል። ይሄ ነገር እንደነገረው ይከሰታል። እኔ ብዙ ሰዎች አውቃለሁኝ ያዩት መናም፣ ማታ ላይ ያዩት መናም ቀን ላይ ሲከሰት፣ ይሄ ትክክለኛ ከረቡል ዓለሚን የሆነ መናም ነው። ሁለተኛው ከሸይጧን ነው። ከሸይጧን የሚሆነው እንዴት ነው? ሰውየው ሲተኛ አዝካረን ነውም የምኝታ አዝካሮችን ሳይል ከተኛ አያተል ኩርሲን ሳይቀራ፣ ቁል ሁወላሁ አሐድን ሳይቀራ፣ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢ ናስን ሳይቀራ፣ በአላህ ከሸይጧን ሳይጠበቅ በቃ ሲተኛ የሚባሉ አዝካሮችን ሳይል ከተኛ ሸይጧን እንደፈለገ ይጫወትበታል። እንደፈለገ ሲፈልግ ያስባንነዋል፣ ሲፈልግ ጦርነት ውስጥ ያስገባዋል፣ ሲፈልግ የተቃጠለ ቤት ውስጥ፣ ሲፈልግ ተነስቶ እንዲሄድ፣ ሲፈልግ ተነስቶ በር እንዲከፍት፣ ተነስቶ ማር ቤት ገብቶ ቢላዋ ይዞ መጥቶ ሰው እንዲወጋ፣ ሲፈልግ ተነስቶ በእንቅልፍ ልብ ውስጡ ነው ሻወር ወስዶ
ውዱ አድርጎ ሶላት የሚሰግድ ሰው አለ። ጠዋት ላይ ቢነገረው እንደዚህ አድርገሃል ቢባል አያውቅም። በር ከፍቶ የሚሄድ ሰው አለ። ይሄ የሸይጣን መጫወቻ የሆነ ሰው ነው። ህልሙ ቦታ አይሰጠውም። ሶስተኛው የህልም አይነት ሐዲሱ ነፍሲን፣ ከነፍስያው የመነጨ ነው። እንዴት? ቀን ሳስባቸው የነበሩት ነገሮች፣ ቀን ስጨነቅላቸው ሲያስጨንቁኝ የነበሩ ነገሮች፣ ቀን በቃ በህሊናዬ ውስጥ ሲመላለሱ የነበሩ ነገሮች ማታ ላያቸው እችላለሁ። ይሄ ቅብዥር ተብሎ ይጠራል። ምክንያቱም ቀን ሳስበው የነበረውን ነገር ነው። ስለ አንድ ሰው እያሰብኩ ከሆነ ላየው እችላለሁ ማታ። ስለሆነ ነገር ስጨነቅ ከሆነ ያንን ነገር ላየው እችላለሁ። ይሄ ሐዲሱ ነፍስ ተብሎ ይጠራል። ጠይብ፣ አሁን ጡፈይል ያየው ነገር ግን ትክክለኛ ነው። በህልሜ ወደ አንድ የይሁዶች ስብስብ የሄድኩ ይመስለኛል። ከዚያም ምን ይላቸዋል? ዑዘይር የአላህ ልጅ ነው የማትሉ ቢሆን ኑሮ የአላህ ህዝቦች ነበራችሁ አልኳቸው ይላል። በህልሙ ነው። ምርጥ የአላህ ባሪያዎች ትሆኑ ነበር፣ ግን ችግራችሁ እናንተ የይሁዶች ዑዘይር የአላህ ልጅ ነው ትላላችሁ አልኳቸው። እነሱስ ምን አሉ? በአላህና በሙሐመድ በጎ ፍቃድ የማትሉ ቢሆን ኑሮ እናንተም የአላህ ምርጥ ባሪያዎች ነበራችሁ አሉኝ አለ። አለፍኩ። ከዚያም በአንድ የክርስቲያኖች ነሷራዎች ስብስብ አለፍኩ። ኢየሱስ የአላህ ልጅ ነው የሚል እምነት ባይኖራችሁ ኑሮ የአላህ ምርጥ ህዝቦች ነበራችሁ አልኳቸው። እነሱስ ነሷራዎቹ በአላህና በሙሐመድ በጎ ፍቃድ የማትሉ ቢሆን ኑሮ እናንተም የአላህ ምርጥ ህዝቦች ነበራችሁ አሉኝ። ይሁዶቹም እናንተ የተሳሳታችሁ ናችሁ ብዬ ስላቸው እናንተም ጋር እኮ የተሳሳተ አቋም አለ አሉኝ አለ። ነሷራዎቹም ጋር ሲሄድ እንደዛው ነጋ። ሲነጋ በህልሜ ያየሁትን ላገኘኋቸው ሰዎች አጫወትኩ። ከዚያም ከመልእክተኛው ሰለላሁ ዐለይሂ ወሰለም ዘንድ በመሄድ ይህንኑ ነገርኳቸው። ለሰዎች አውርተሃልን አሉኝ። አዎ አልኳቸው። ከዚያም የአላህ መልእክተኛ ለአላህ ምስጋናና ውዳሴ ያቀረቡ ሰሃቦች አሉ፣ ባሉበት ቦታ ማለት ነው። ከዚያም ጡፈይል አንድ ህልም አይቷል፣ ከመካከላችሁ ለተወሰኑት መናገሩንም አጫውቶኛል የምትሏቸው አባባሎች ነበሩ። እንዳልከለክላችሁ ወደ እኔ ክልክል ነው የሚል ዋህይ አለመውረዱ ይከለክለኝ ነበር አሉ። በአላህና በአንተ በጎ ፍቃድ ወልካዕበተ የመሳሰሉ ይሰማቸው ነበር። ረሱል አለይሂ ሰላቱ ወሰላም ሰሃቦቹ ሲናገሩ እነዚህን ቃላቶች ሲጠቀሙ ግን እንዳይከለክሏቸው ክልክል ነው ከልክል የሚል ዋህ ያልወረደላቸውም ነበር። አሁን ግን አሉ በአላህና በሙሐመድ በጎ ፍቃድ አትበሉ፣ በአላህ በጎ ፍቃድና ፍላጎት ብቻ በሉ ብለው ሰሃቦቻቸውን አስተማሩ። እንግዲህ የሁዶች ዑዘይር ኢብኑላህ ይላሉ፣ ነሳራዎች አልመሲሕ ኢብኑላህ ይላሉ፣ ዒሳ ኢየሱስ የአላህ ልጅ ነው ይላሉ። ሁለቱም ጋር ይሄ አቂዳ አለ፣ አሁንም ይሄ እምነት አለ። የተሳሳተ እምነት ነው። ጡፈይል በመናሙ የሁዶችንም ነሳራዎችንም አናግሯቸዋል። ባየው መናም የማይፈቀድ ነገርን ከየሁዶቹ ከነሳራዎቹ የሰማውን ለረሱል አለይሂ ሰላቱ ሰላም ሲያጫውታቸው ረሱልም አለይሂ ሰላቱ ሰላም ዋህ ይወረደላቸው ይሄን ነገር አትበሉ ብለው
ከለከሏቸው ነው። ብዙ አጋጣሚዎች አሉ በነገራችን ላይ እኛ የምንጠቀማቸው። በነገራችን ላይ ሰውም መሺአ አለው፣ ሰውም የፈለገውን መወሰን ይችላል፣ ማድረግ ይችላል፣ ፍላጎት አለው። ነገር ግን የእሱ ፍላጎት ከአላህ ፍላጎት በኋላ እንጂ ከአላህ ፍላጎት ሊቀደምም አይችልም፣ ከአላህ ፍላጎትም ጋር ሊቆራኝ አይችልም። ስለዚህ በአንተና በአላህና በአንተ በጎ ፍቃድ አይባልም። የሰው ልጅ የራሱ የሆነ ፍቃድ አለው አንድን ነገር የማድረግ ያለ ማድረግ። ነገር ግን ከአላህ ፍቃድ ወይም ፍላጎት በኋላ ነው መሆን ያለበት። ጀብርያና ሙዕተዚላ የሚባሉ ቲሞች ግሩፖች አሉ። ጀብርያዎች ምን ይላሉ? የሰው ልጅ ምንም የማድረግም ያለማድረግም ኃይል የለውም ነው የሚሉት። እና ምንድነው ሲል በቃ ንፋስ እንደምታላውሰው ቅጠል ነው ነው የሚሉት። አንድ ቅጠል ንፋስ ቢፈልግ ወደ ቀኝ፣ ቢፈልግ ወደ ግራ፣ ቢፈልግ ወደ ላይ፣ ቢፈልግ ወደ ታች ያደርጋታል። አይ ብላ የመቃወም ኃይል የላትም አይደል? አዎ እንደዚህ ነው የሰው ልጅ ይላሉ። አላህ ነው እንደፈለገ የሚያደርገው ነው። ወንጀልም ሲሰራ ሲከፍርም ሽርክ ሲሰራም በምርጫው አይደለም ነው የሚሉት። ይህ አባባል ህገ ወጥ ነው። የሰው ልጅ የመስራት ያለ መስራት፣ የመፈለግ ያለ መፈለግ፣ የመወሰን ያለ መወሰን ኃይልም ስልጣንም ስሜትም በውስጡ አላህ ፈጥሮለታል። ግን የእሱ ፍላጎት ውሳኔ የመስራትም ያለ መስራትም የማመንም ያለ ማመንም ከአላህ ውሳኔ ቀጥሎ ነው የሚመጣው። ስለዚህ ጀብርያ የሚባሉት የሰው ልጅ ምንም አይነት ምርጫ፣ ፍላጎት፣ ፍቃድ የለውም የሚለው አቋማቸው የተሳሳተ ነው። ሙዕተዚላዎች ደግሞ የዚህ ተቃራኒ ናቸው። አልዓብዱ ለሁ መሺአቱ ሙስተቂለቱ ላ ተተዓለቁ ቢመሺአት ላ፣ የአላህ ፍቃድ፣ ፍላጎት፣ ውሳኔ በማንም የሰው ልጅ ፍላጎትና ውሳኔ ፍቃድ ውስጥ አይገባም ይላሉ። ተሳሳቱ። በቃ የሰው ልጅ እንደፈለገ መሆን ይችላል ይላሉ። አላህ በሰው ልጅ ፍላጎት፣ ውሳኔ፣ ማድረግ አለማድረግ፣ መውደድ አለመውደድ፣ መስጠት አለመስጠት አላህ በምንም አይነት የእሱ ስልጣን፣ ፍላጎት፣ ፍቃድ አይገባም ይላሉ። ተሳስተዋል እነሱ። ፈሁወ የፍዓሉ ልኩፍረ ወልመዓሲ ቢገይሪ መሽያቲላህ፣ ሲከፍርም ሽርክ ሲሰራም ሲያምንም ሲሰጥም ሲከለክልም ሲወድም ሲጠላም የአላህ ፍላጎትና ፍቃድ የለበትም ይላሉ። ይህም ስህተት ነው። ምክንያቱም አንድ ሰው እንዲያምንም እንዲከፍርም ወንጀል እንዲሰራም እንዳይሰራም የማድረጉ ኃይል የአላህ ነው። ሆኖም ግን ባሪያውም የራሱ አስተዋጽኦ አለው። ስለዚህ ትክክለኛው አቋም የትክክለኛ አህለ ሱና ወልጀማዓ አቋም የሰው ልጅ የራሱ የሆነ እንደ አቅሙ ፍላጎት አለው፣ መወሰን ይችላል። ነገር ግን የእሱ ፍቃድ፣ ፍላጎት፣ ውሳኔ ከአላህ ፍቃድ፣ ፍላጎት፣ ውሳኔ ቀጥሎ የሚመጣ ነው። ይሄን ልንረዳ ይገባል። ጠይብ፣ ሌላው እዚህ ትምህርት ውስጥ የሁዶች የሚል አይተናል። ጡፈይል ወደ የሁዶች ስብስብ ሄዱ። የሁድ የሚለውን ስም ከየት ነው ያገኙት? ሁለት አይነት መላምቶች አሉ። አንደኛው የሁድ ተብለው የተጠሩት የሁዳ ቢን ያዕቁብ የሚባል የያዕቁብ ልጅ የሁዳ የሚባል አላቸው፣ ነቢዩላህ ያዕቁብ አለይሂ ሰላም። ምክንያቱም እስራኤላውያን ምንጫቸው ነቢዩላህ ያዕቁብ ናቸው። አረቦች ምንጫቸው ነቢዩላህ እስማኤል ናቸው። ያዕቁብና እስማኤል ደግሞ የነቢዩላህ ኢብራሂም ልጆች ናቸው። ጠይብ፣ አሁን ሂዶ ሂዶ የሁድ የተባሉበት ምክንያት የሁዳ ቢን ያዕቁብ በተዋረድ ነው ያልኳችሁ እንጂ እላይ ነው የሚሄደው።
ኢስሐቅ ጋር ይገናኛል። የይሁዳ የዘር ግንድ አንዱ ከዚህ ነው የተወሰደው። ሌላ ደግሞ ሙሳ አለይሂ ሰላም ምን ብለው ነበር? ኢና ሁድና ኢለይክ ብለው ነበር። ከዚች ነው የተወሰደው ስማቸው ይላል። ኢና ሁድና ኢለይክ ማለት ምን ማለት ነው? ቱብና ኢለይክ፣ ወደ አንተ ተመልሰናል፣ ተጸጽተናል፣ ከዚህ ነው ይላል። ነሳራ የሚለው እሳ ነሳራ የሚለው ይሄም ሁለት ፍቺ ሁለት መላምት አለው። አንደኛው ዑለሞች እንደሚያስቀምጡት ከሆነ አናሲራ የምትባል ፍልስጢን ውስጥ ከተማ አለች። አናሲራ የምትባል ከዛ ነው የተወሰደው የሚሉ አሉ። አይ ሌላ ምንጭ አለው። ምንድን ነው ያ ምንጭ? ነሕኑ አንሷሩላህ፣ እኛ የአላህ ረዳቶች ነን ስላሉ ከዚህ ነው የተወሰደው የሚሉም አሉ። ዝሮ ዝሮ ይሁዳ የነቢዩላህ ሙሳ ተከታዮች ናቸው፣ ንጹዎቹ ማለት ነው። ነሳራ የነቢዩላህ ዒሳ ተከታዮች ናቸው። ይህንንም በዚሁ አጋጣሚ ጠንቅቀን ልናውቅ ይገባል። ጠይብ፣ በጣም ጥንቃቄ ልናደርግለት የሚገባው አገላለጽ ነው የዛሬው ትምህርታችን። አላህ እናንተ ብለህልኝ ብላችሁልኝ፣ አላህ እናንተ ደርሳችሁልኝ፣ አላህ እናንተ የአላህና የአንተ በጎ ፍቃድ ሁኖ አይባልም። እንደው ጥርት ያለው መሆን ያለበት የሰው ልጅ ምንም ያድርግልን ጀዛከላሁ ኸይረን እንልና አላህ ነው ዛሬ ይህንን ነገር ያደረገልኝ፣ አላህ ነው ያተረፈኝ፣ አላህ ነው የደረሰልኝ፣ አላህ ወስኖልኝ ነው፣ አላህ ሽቶልኝ ነው በሚለው መጨረስ። አይ ውለታ የዋለልኝንም ሰው ያተረፈኝንም ሰው የረዳኝንም ሰው ላስገባ ከተባለ ደግሞ አላህ ነው ዛሬ ይህንን ነገር የሰጠኝ፣ ከዚያም አንተ፣ ከዚያም አንቺ፣ ከዚያም የምትለዋ በአረብኛ ሱመ የተከለከለው በዋው ማያያዝ ነው። ማሻ አላሁ ወሽእት፣ በሱመ ግን ችግር የለውም ማለት ነው፣ አረብኛውን ስንጠቀም ማለት ነው። ታይም። ስለዚህ ይህ ርዕስ ከምንጠቀማቸው ቃላቶች አንዱ የተከለከለ መሆኑን እንረዳለን። መማልም ያለብን ወረበል ካዕባ ወረበ ናስ ወረበ ሰማዋት እንጂ በፍጡራን መማል አይፈቀድም። በፍጡራን መማል ቢፈቀድ ኑሮ በካዕባ መማል ይፈቀድ ነበር፣ በነቢዩ ሰለላሁ ዓለይሂ ወሰለም መማል ይፈቀድ ነበር። በካዕባና በእሳቸው መማል ከተከለከለ ከካዕባና ከእሳቸው በታች ያሉ ውጭ ያሉ ፍጥረታት በሙሉ ብዙም ቦታ የሚሰጣቸው አይደሉም። ስለዚህ ፍጡር ምንጊዜም ፍጡር ነውና ሊማልበት አይገባም፣ ጥንቃቄ ልናደርግ ይገባል። የዛሬው ትምህርታችን ይሄንን ይመስል ነበር። ወሰለላሁ ወሰለም አላ ነቢይና ሙሐመድ ወአኺሩ ዳዕዋና አንልሐምዱሊላሂ ረቢል ዓለሚን።